ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም? እኔ ደህና ነኝ፣ እግዚአብሔር ይመስገን። ድቦራ ነኝ። እንኳን በደህና ወደ ኬሞቱብ ቻናል መጣችሁ። ከኔ ጋር የነበራችሁ ሀሳባችሁን የምትገልጹልኝ እዚህ ቻናል ላይ ማስተላልፈውን የአፋን ኦሮሞን ትምህርት የምትከታተሉት ሁላችሁንም ከልብ አመሰግናለሁ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁት እንኳን በደህና መጣችሁ። እንግዲህ ኬሞቱብ ቻናል አፋን ኦሮሞን የሚያስተምር ቻናል ነው ማለት ነው። አፋን ኦሮሞን በአማርኛ፣ አፋን ኦሮሞን በእንግሊዝኛ እንዲሁም ደግሞ በአፋን ኦሮሞ የተሰሩ የተለያዩ ቪዲዮዎችን ታገኛላችሁ እዚህ ቻናል ላይ። እንኳን በደህና መጣችሁ። በድጋሚ አዲስ ከሆናችሁ ሰብስክራይብ አድርጉ፣ እንዲሁም ደግሞ ለጓደኞቻችሁ ሼር አድርጉ። ዛሬ የምናየው አፋን ኦሮሞን በአማርኛ የሚቀጥለው ክፍል ነው ማለት ነው። ከዚህ ክፍል በፊት ያለውን ያላያችሁት የመጀመሪያ ኮመንት ላይ እንዲሁም ደግሞ ዲስክሪፕሽን ቦክስ ላይ ሙሉ ቪዲዮ ታገኛላችሁ። እዛ ላይ መከታተል ትችላላችሁ። ዛሬ የምናየው በየቀኑ የምንጠቀማቸውን አጫጭር አረፍተ ነገሮችን እናያለን ማለት ነው። ከኔ ጋር መልካም ቆይታ። ሲፍ ጀዴኒ ላንቴ ብዬ ነው፣ ላንቺ ብዬ ነው። ሲፍ ጀዴኒ ላንቴ ብዬ ነው፣ ላንቺ ብዬ ነው። አማሚቲ አሁን አይደለም። አማሚቲ አሁን አይደለም። ኢረዴ ብኢ ያሊ ደግመ ሞክር፣ ደግመሽ ሞክሪ። ኢረዴብኢ ያሊ ደግመ ሞክር፣ ደግመሽ ሞክሪ። አከበርባድ ጎዲ እንደፈለክ አድርግ፣ እንደፈለግሽ አድርጊ። አከበርባድ ጎዲ እንደፈለክ አድርግ፣ እንደፈለግሽ አድርጊ። ህን ፍረቲን አቱ ሰደው አቱ ሰጂው፣ ህን ፍረቲን አቱ ሰደው አቱ ሰጂው። ባዬ አጃኢብ ሲሳደ በጣም አስገራሚ ነው። ባዬ አጃኢብ ሲሳደ በጣም አስገራሚ ነው። ደበሬ ኮቲ ተራዬ ነው። ደበሬ ኮቲ ተራዬ ነው። ባዬ ሰልጳደ በጣም ቀላል ነው። ባዬ ሰልጳደ በጣም ቀላል ነው። ገአደ በቂ ነው። ገአደ በቂ ነው። ነን እራን ፈድ ረሳው። ነን እራን ፈድ ረሳው። ሰነናፍከን ያንን ስጠኝ። ሰነናፍከን ያንን ስጠኝ። ነን ያለ እሞክራለሁ። ነን ያለ እሞክራለሁ።
ነቲ አገር ሲሲ አሳየኝ አሳየኝ ነቲ አገር ሲሲ አሳየኝ አሳየኝ የሮደ በለታን በርባድ ተጨማሪ ጊዜ እፈልጋለሁ የሮደ በለታን በርባድ ተጨማሪ ጊዜ እፈልጋለሁ ነኢላሊ እኔን እየኝ እኔን እየኝ ነኢላሊ እኔን እየኝ እኔን እየኝ ነትህሚ ንገረኝ ንገረኝ ነትህሚ ንገረኝ ንገረኝ አከም ገድሲ ሳዳ እንዴት አሳዛኝ ነው አከም ገድሲ ሳዳ እንዴት አሳዛኝ ነው እሼ ዋሚ ማሎ እሷን ጥራት እባክ እሼ ዋሚ ማሎ እሷን ጥራት እባክ ኢሳ ዋሚ ማሎ እሱን ጥራው እባክ ኢሳዋሚ ማሎ እሱን ጥራው እባክ ኦፊ ኬፍ ያዲ ለራስ አስብ ኦፊ ኬፍ ያዲ ለራስ አስብ ሆማሚቲ ምንም አይደል ሆማ ሚት ምንም አይደል ማሎ በርባዲ እባክ ፈልግ እባክሽ ፈልጊ ማሎ በርባዲ እባክ ፈልግ እባክሽ ፈልጊ ነዲስ ታወኝ ነዲስ ታወኝ ጋሪዳ ጥሩ ነው ጋሪዳ ጥሩ ነው ገራ ገረደ የተለያየ ነው ገራ ገረደ የተለያየ ነው አችዳቢ እዛ አቁም አችዳቢ እዛ አቁም ጥሙሪ ጨርስ ጥሙሪ ጨርስ የዛሬ ትምህርቴ ይሄን ይመስል ነበር። እንደተቀማችሁ ተስፋ አደርጋለሁ። ለጓደኞቻችሁ ሼር ማድረግ እንዳትረሱ። እንዲሁም ደግሞ ሐሳብ ጥያቄ ካላችሁ ኮሜንት ላይ መጻፍ እንዳትረሱ። በሚቀጥለው በሌላ ትምህርት እስክንገናኝ ሰላም ሁኑ።